በፍትህ ተቋማት ላይ የሚስተዋሉ ችግሮችን ለይቶ በአገልግሎት አሰጣጡ ላይ አጠቃላይ ሪፎርም ለማድረግ በማሰብ የደቡብ ኢትዮጵያ ክልል ምክር ቤት ከጎፋ ዞን ህዝብ ምክር ቤት ጋር በመተባበር ግብአት ማሰባሰቢያ ህዝባዊ መድረክ በሳውላ ማዕከል አድርጓልም። የውይይቱን መነሻ ሰነድ ያቀረቡት የደቡብ ኢትዮጵያ ክልል ህዝብ ምክር ቤት ዋና አፈ ጉባኤ የህግ ጉዳዮች አማካሪ ወይዘሮ መስከረም ወልደ ማርያም ግብአት ማሰባሰብ ሂደቱ በስድስት የክልሉ ማዕከል ከተሞች ላይ የሚካሄድ ሲሆን ለሚቀጥሉት 3 ዓመታት ለማጠቃለል ታቅዶ ወደ ስራ የተገባ መሆኑን አመላክተዋልም። በሳውላ ማዕከል በተካሄደው ህዝባዊ መድረክ ከጎፋ ዞን ከሁሉም መዋቅሮች የተውጣጡ አካላት ተሳትፈው ለፍትህና አገልግሎት አሰጣጡ ማነቆ የሆኑ ጉዳዮችን አንስተዋል። ፍርድ ቤቶቻችን ለምን አይዘምኑም? ስለዚህ በቃል የተነገረው ነገር ዳኛ እንደፈለገ ይጽፋል፣ ከዛ በኋላ ይወስናል። ቀጣይ የትኛውን ቦታ ይግባኝ በወስድ ዳኛ ጻፎን ነው የሚሄደው። ቢያንስ ጠንከር የሚሉ ወንጀሎች ሰዎች ሲያቀርቡ በኤሌክትሮኒክስ መሳሪያ ቀጣይ ላይ የሚስተካከልበት ሁኔታ ብኖር እንደኛ አካባቢ አሁን ፊት በእውነትን መሰረት ያደረገ ሳይሆን በሌላ ጥቅማ ጥቅም በሌላ በጾታዊ የሚፈልግበት አዝማሚያዎች አሉ። ሁሉም ፖሊስ አይደለም፣ ሁሉም ዳኛ አይደለም። ግን እነዚህ ስነ ምግባር የሌላቸው ራሱን የማይጠብቅ ህዝቡን በትክክል የማያገለግል አስተማሪ እርምጃዎች ደረጃውን የጠበቀ ዝም ብሎ ይሄ ማባረር አይደለም፣ ማስተማር። አንዳንድ መስሪያ ቤቶች ስርቆት ይፈጽማል፣ ተበትኖ ለጊዜው ዘበኛ ያዛል፣ ሰራቁ ይወዳል። ለ15 ቀን ማጠራ ይልና ዘበኛው ወይ ጠባቂው ነጻ ይወጣል። ህግ ህግ ይሁን ፍትህ ይሁን ካለ ሁላችን ማዕከላዊ መንገድ ላይ ቆመን ለጋራ ተጠቃሚነት፣ ለጋራ ለውጥ፣ ለጋራ ፍትሐዊነት መታገል ያስፈልጋልና በዚህ መልኩ ሁላችን ራሳችን ኃላፊነት ከተወጣን ለውጥ ማምጣት እንችላለን። በተሳታፊዎች የተሰጡ አስተያየቶች በህግ አተረጓጎም ላይ የታዩ ክፍተቶች በመሆናቸው የህግ አካላት ከምንም በላይ ለህሊናቸው እንዲሰሩና ህብረተሰቡም የፍርድ መጓደልና ብልሹ አሰራሮችን ከመታገል አኳያ ያሳየውን ጥረት አጠናክሮ መቀጠል ይገባዋል ተብሏልም። ዞኑን ህዝብና መንግስት ወክለን እዚህ ያለን አለን ብዙ ነገሮችን አሁን ሰምቻለሁ ማለት ነው። ስለዚህ ወደኋላ ተመልሰን መስራት ያለብን ጥናቱን የሚያጠናው የክልሉ ቲም ወስዶ ሰነድ አድርጎ ቀርጾ የሚያመጣው ቀጥሎ የምንሰራው ስራ እንዳለ ሆኖ እዚህም ያለን እኛ ብዙ መልእክት ወስደናል። በተደራጀ መንገድ እስኪመጣ ድረስ እኛ የምንሰራቸውን ወስደናል። ሲመጣም ደግሞ በዚያ በሚቀመጥ የማሻሻያ አሰራር መሰረት ታግለን ለማስተካከል የእኛን ድርሻ ልንወጣ ይገባል። በማጠቃለያው የተነሱ ግብአቶች እጅግ ጠቃሚ መሆናቸው የተገለጸ ሲሆን በቀጣይም በጥናት ላይ በተመሰረተ አግባብ ተግባራዊነታቸው ላይ በትኩረት እንደሚሰራ ተገልጿል። ቀጣይ እጅግ በጣም ከባድ ፈታኝ የሆኑ ስራዎችን እንሰራለን። ተቋም ሪፎርም እናደርጋለን። አመራር፣ ባለሙያ ከአቅም ጋር ከአመለካከት ጋር ከስነ ምግባር ጋር ያሉ ችግሮችን ሪፎርም አድርገን ፍትህ ዘርፍ ለህዝቡ መስጠት ያለበትን ደሊቨር ማድረግ ያለበትን ሰርቪስ በአግባቡ ደሊቨር እንዲያደርግ ምንድን ነው ከኛ የሚጠበቀው የሚለውን ህዝቡ ራሱ በደንብ በትኩረት ከኛ ጋር ሆኖ በጋራ ከህዝብ ጋር የምንሰራው እንጂ አመራሩ ወይም የፍትህ ዘርፍ አመራርና ሌላ የክልል አመራር ብቻውን የሚያመጣው ውጤት አይኖርም ማለት ነው። እንደ ሀገር በመጣንበት ሂደት እንደ ክልልም እንደ ዞንም የፍትህ ስርዓቱ ላይ የሚታዩ የሚዘረዘሩ በርካታ ጠንካራ ጎኖች ይኖራሉ። የሚታዩ ጉድለቶችንና ውስንነቶችን ደግሞ መለየት፣ እነዚህን ጉድለቶች ተለይቶ እነዚህን ጉድለቶች ደግሞ ከታረሙ በኋላ በዚህ በፍትህ ስርዓት ውስጥ ስር ነቀል ለውጥ ማምጣት እንዲቻል ተቋሙን በሚገባው መንገድ መገንባት የሚያስችል ህብረተሰብ ውስጥ የሚታየውን አሁን እየታየ ያለውን እነዚህ ተቋማት ላይ ያለውን አመኔታ እየተሸረሸረ እየመጣ ያለውን አመኔታ ወደ ነበረበት መመለስና ተቋሙን ጠንካራ ተቋም ማድረግ ነው ዋናው ዓላማ።